የቀበሌያችን ሞዴል አርሶ አደር መሆን ይታወቃል። ስለዚህ በየአመቱ በኮምፖስት ሞዴል መሆን ይታወቃል። ዘንድሮም ኮምፖስት ለማዘጋጀት ቀጥረህ ነበር። በቀጠርከኝ መሰረት ስለመጣሁ ልታሳየ ትችላለህ? በቀጠርኩ መሰረት ያው እንግዲህ ያተዝቀደም በኮምፖስት ስጠቀም ኖርኩ። አሁንም ቢሆን ያው ዝግጁ ነኝ። ያለውን ሁለመና አሟልቼ ነው የጠብቄ። በል እዚህ እኛ ላሳይህ። ያው እንግዲህ ይሄ ነው። ይኸውልህ እንዳልኩ እንግዲህ ላሳይህ። አንደኛ ይህንን የመረጥኩት ቦታ ከንፋስ ከፀሐይ ከጎርፍ የማይጋለጥበት ነው እና ስለዛ ደግሞ በጥላ ሁኔታ ጥላ ላይ ፀሐይ እንዳያገኘው ነው እና ስለዚህ የመረጥኩት ቦታም ያው ከመሬት በላይ ነው የምሰራውም። አሁን ያው ይህን እንግዲህ ማሳየት እችላለሁ። አንደኛ እንዴት መሰለህ እኔ ይህንን የፈለግኩበት ያው ቁፋሮውም በሀያ ሳንቲሜትር ነው የቆፈርኩት። ሁለተኛም ከሀያ እስከ ሀያ አምስት ማድረግ የሚቻልበት ነው። ከዚህ እና ከዚህ ርዝመቱ እና ወርዱ ምን ያህል ሜትር ነው? እሺ ያው ስፋቱና ጥበቱን ወርዱን የጠየቅኝ። አንደኛ እንዴት መሰለህ ይሄኛው ወርዱን አንድ ሜትር ነው ያደረግኩት፣ ርዝመቱን አንድ ሜትር ተኩል ነው ያደረግኩት። ያው ለጊዜው እኔ በዚሁ ነው የምጠቀም እንጂ አያግድም ሌላው እና ይህንን ሳደርግ ያው ከፍታው ደግሞ በሜትር ተኩል ነው ያደረግኩት። አቶ ተጎድ አቤ። ይህንን ሜትሩን አንድ ሜትር በአንድ ሜትር ተኩል እንዳደረግከው ነግረኸኛል። ይህን ገመዱንና እነዚህን አቋሞችን እንደምንድን ነው የተጠቀምባቸው? አዎ ገመዱ ይሄ አንደኛ ማህዘን መጠበቂያ ነው፣ ሁለተኛ ደግሞ የእንትኖችን ቅጠላ ቅጠሎችን እና እበቱን አመዱን አፈሩን በማደርግ ሰዓት የዛ መለኪያ ጭምር ነው። ሁለተኛ እንጨቱ ግን የቁመቱ መለኪያ ነው። እዛ ድረስ ነው የምሰራው። አቶ ተጎድ በትክክል ነው ያስቀመጥከው። ከመሬት በላይ አዘገጃጀት የመሬቱ ጥልቀት ከሀያ እስከ ሀያ አምስት ሴንቲሜትር እና ይሄ ማህዘኑ ገመዱን እንደ ማህዘን መጠበቂያ የተጠቀምክበት ይህም አቋሙ ሽቅብ ከፍታ ማደግ ያለበት ከአንድ ሜትር እስከ አንድ ሜትር ከሀምሳ ስለሆነ እነዚህንም በየአንዳንዱ ግብዓት የምትጠቀምባቸው ቁጥሩን ነው ለክተህ እዚህ ጋር ያስቀመጥከው። በትክክል ነው ያስቀመጥክልኝ። እያንዳንዱን ግብዓት አሁን ልትነግረኝ እንዳልታሳየኝ ትችላለህ? እሺ። አንደኛ እበት ወይም ተከብቶ ፍግ ያስፈልጋል። ሁለተኛ ደረቅ ገለባ ወይም ድርቆሽ ያስፈልጋል። ሶስተኛ አረንጓዴ ቅጠላ ቅጠል ያስፈልጋል። አራተኛ ይሄ የአመድ የእንጨት አመድ ያስፈልጋል። አመድ ያው ደግሞ ለጥቆ ውሃም ያስፈልገናል። ያው ውሃውን አብሮ በላይ መረብረቢያ ከዛ ወዲያ እዚህ ደግሞ ይሄ የጫካ አፈር እዚህ ያስፈልጋል። ይሄ በአጠቃላይ እንግዲህ ማጠቃለያ ጭቃው ነው። እንግዲህ በጭቃው እንመርጋለን፣ ከዛ በኋላ እናጠናቅቃለን። ከዛ በተረፈ ግብዓቶች ይህን ይመስላል ያቀረብኳቸው ግብዓቶች። እሺ አቶ ተጎድ፣ ለኮምፖስት ዝግጅት የሚውሉትን ግብዓቶች በእያንዳንዳቸው አቅርባቸዋል። እያንዳንዱን ግን አሁን አደራደራቸውን ልታሳየ ትችላለህ? እሺ አሳይሃለሁ። ያው ሰው ረዳት ስለሚያስፈልገኝ ና ሀብቴ፣ አብረን እዚህ
መጀመሪያ እንግዲህ ያው ደረቅ እጽዋቶች ተስንዴ ገለባ ከድርቆሽ ተጭድም ማድረግ ይቻላል እና ይሄንን ጉርጓዷን ተ20 እስከ 25 ያለውን ለመሙላት ያው በዚህ አይነት ነው። አሁን ያዘጋጀሁት ግን ዛሬ ያው ተገብስ ገለባና ተጭድ ነው እና ያው በዚህ አይነት ነው እኔ ያዘጋጀሁት። እነን አንተ ያው በየአመቱ የማዘጋጀው በዚህ አይነት ነው እኔ ያው ተድርቆሽ ማድረግ ይችላል። ይሄ ያው እንደምንጣፍ ስለም መጠቀምበት ያው እንደሞ ጭር ነው አንተ አንተ እችዳ አቋማ ሁኔ ተጠቀምሁበት። ይሄ ቅጠላ ቅጠል 20 እንደ 15 ሴንቲሜትር ከፍታ የሚሆንበት እቺ ላይ ምልክት ያደረኩበት። ከዚህ በመቀጠል ደግሞ እበት ለማድረግ ያው እቺ ምልክት ያደረኳት በ2 ሴንቲሜትር ነው። ደግሞ ላመድም ደግሞ 2 ሴንቲሜትር ያደረኩበት ነው ምልክት። ደግሞ የጫካፈር በ2 ሴንቲሜትር አርጌ ምልክት ከፍ ዝቅ እንዳይልብኝ እኩል ለማምጣት ነው ይሄኛውን ምልክት ያደረኩት። ከዚህ በመቀጠል እስታለቀ ድረስ በእነዚህ አይነት አደራርግ እቀጥላለሁ። እስታለቀ ድረስ ያው ከዚህ ጀምራለሁ። ያው እንደዚህ ያደረግን እየቀጠል እስተክርክሯ ድረስ አደርጋለሁ። ያው እስታበቃ ድረስ እሺ አቶ ተጎድ በሚገባ አሁን አረንጓዴ ቅጠላቅጠሉን ከባህር ዛፍና ከፊኒዛ ነጻ የሆነ ቅጠላቅጠል በ15 ሴንቲሜትር ነው ያነጠፍከው። አሁን እቺ ከፍ ያደረካት በመቀጠል ምንድነው ታደርግባት? አው እዚህ እንግዲህ ማደርገው ከከብቶች በት ነው ማደርገው በዚህ በ2 ሴንቲሜትር ይኸው እንግዲህ አሁን ደግሞ ይሄ በ2 ሴንቲሜትር እበቱን ይኸው አደረስኩ ማለት ነው። እንግዲህ ደግሞ ወደ አመድ ያው እቀጥላለሁ። አመድ አሁን አመድ ያው በ2 ሴንቲሜትር እያደረኩ ነው። አሁንም እዚህ በመቀጠል እንግዲህ ደግሞ አሁን ወደ ጫካፈር እንሄዳለን። ያው እነን በ2 ሴንቲሜትር ጨርሰናል። እዚህ ያው የቀድሙ እንግዲህ ያደረኩት ያው አንተም ባየው ረገድ ያው ተስተካክሏል ብያለሁ። አንተ ሳውን አሁን ወደ ደረግና ደል አርክ ያው የቀድሙ ያው ተጫካፈር መጀመሪያ ነው ተባለ። እዚህ ላይ በመቀጠል ውሃ አርግልኝ። ውሃ ማርከፍከፍ ነው። እንግዲህ የመጀመሪያው ስራ እዚህ ላይ ያበቃና
ተንግዲ በዚህ አይነት እየቀጠልኩ ነው መሄድ። ይሄ አንደኛው የመጀመሪያው ደረጃ ይሄ በዚህ አይነት ነው። ተንግዲ ወዲያ በዚህ አይነት ያው እየቀጣጠልኩ እየደረኩ ነው መውጣ። እሺ አቶ ተጎድ በደንብ ነው የገለጽክልን። እንግዲህ ተመጀመሪያ ጀምረ ደረቅ እጽዋት 20 እስከ 25 ሴንቲሜትር ባለው አረንጓዴ 15 ሴንቲሜትር እና እበትና አመድ የጫካ አፈር በየሁለት ሳንቲሜትሩ አድርገ ነው የመጀመሪያውን ድርዳሮ ያሳየህን። ከፍታው ከአንድ ሜትር እስከ 1.50 ሜትር እስከሚደርስ ድረስ በዚህው ጋብታ ነው ጨርሰዋል ያልከን። በጣም አሪፍ ነው፣ ሸጋ ነው። ያው እንግዲህ በዚህ መሰረት ያው 1.5 ሜትር ድረስ ያው ግባቱም ሁሉም ስላለኝ እጨርሰዋለሁ። ያው ልጆችም ስላሉ ልጆችን ይዤ በደንብ ሰራዋለሁ። ይኸውልህ እንግዲህ ያው ስራውን ጨርሻለሁ። 1.5 ሜትር ይኸው ደርሻለሁ። እሺ አቶ ተጎድ ይህን ኮምፖስት በደንብ ከመጀመሪያ እስከ መጨረሻው ሳይንሱን በጠበቀ ሁኔታ ነው 1 ሜትር ከአንድ ሜትር እስከ 1.5 ሜትር ያለውን ቁመት ያጠናቀቀው? አሁን የሚቀርስ ነገር ምንድን ነው? ጥራት ያለው ኮምፖስትን ለማግኘት ያው መርገዋለሁ። ያ ሙቀቱን ጠብቆ እዚሁ ላይ ፀሐይና ንፋስ እንዳይገባው ነው። እሺ እንግዲህ በሉኑ አቀብሉ እናንተ ምርዱ። እሺ ኑ አንቺ ምርጂ ነይ። እኔ በሱ ምርጂ በሱ እኔ ባለቤቴ በሱ ኩል ዋ እኔ ምርጂ በሱ ቶሎ ና አንተ ወደዚህ ና ቡዲያ ምርጂ ታዛምጪ ላሉ አምጪ አቀብል ባይ ከዚህ ቀደም የሰራ ነው። ያው አየሹ ደግሞ አሁንም ይኸው ነገ ተነገ ወዲያ ስንት ወጪ እየቀነስን ነው። ካምናው ዘንድሮ እንደ ቀነስን አውቀሻል። አሁንም አንቺን በርቺ ነው የምለበርታ። እንደዚህ እያደረግ ከሰራን ነገ ተነገ ወዲያ ማዳበሪያን እንቀንሳለን። እንግዲህ እየጨረስኩ ነው። ከእንግዲህ ምንድነው የሚቀረኝ? የሙቀትና የእርጥበት መለኪያዎች በአንዳንድ ሜትር ሸንበቆዎች ያው በአምሳ ሳንቲም ልዩነት የምሰካቸው ነው። ጥሩ ነው። አያ ተጎዴ እንግዲህ ጨርሳል ማለት ነው። አሁን የሚቀርህ ስራ የማገላበጥ ስራ ነው የሚቀርህ። በስንት ጊዜው ታገላብጠዋለህ? የማገላብጠው ከሰላሳ እስከ 45 ባለው ቀን ነው። ከዛ በኋላ ያው በተደጋጋሚ ሁለት ጊዜ እንትንለዋለሁ። ግን እንትኑን የምጠቀምበት ከሶስት ወር በአራት ወር ድረስ ባለው ነው። ከዛ በኋላ ያው 20x20 ያለችኝ መሬት በዛች ያው ለጓሮ ትክልት ለማድረግ ነው ይህንን ኮምፖስት የሰራሁት፣ ለዛ መጠቀሚያ ነው። እሺ ጥሩ ነው። አቶ ተጎድ እንግዲህ ይህን ኮምፖስት ሰርተ ጨርሰሃል። ስለ ጥቅሙ ዘርዘር ባለ ሁኔታ ልነግረኝ ትችላለህ? ጥሩ። አንደኛ የኮምፖስት ጥቅም አንደኛ የማዳበሪያን ዋጋ ይቀንስልናል። በሁለተኛ ደረጃ የመሬትን ለምነት ይጠብቅልናል። ሶስተኛ የአፈር ውሃ አዘልን እርጥበትን ይይዝልናል። አራተኛ ያው በንፋስና በፀሐይ እንትን እንዳይቦን እሱን ይጠብቅልናል። እና በተረፈ ደግሞ
ከተባይና ካረም ይሄንን ይጠብቅልናል። ናበዚህ ወይነት ነው ይሄንን አታሳቢነት በማድረግ ነው እዚህ ስራ ላይ የገባሁት። አሻቶ ተገድ በጣም ነው ማመሰግነው። ይሄ ለሌሎች አርሶ አደሮች በጣም ማስተማሪያ ሆነ ኮምፖስት ስለሰራህልን በጣም አመሰግናለሁ። አመሰግናለሁ። እሺ አቶ ተጎድን በጣም እናመሰግናለን። ዘርዘር ያለ ተግባራትን አራት ተግባራት አስተምሮናል። ለሌሎች አርሶ አደሮች የማስተላልፈው መልእክት እንደ አቶ ተጎድ ሳይንሱን የጠበቀ ኮምፖስት አዘጋጅተው ከማዳበሪያ ወጭና የመሬታቸውን ለምነት እንዲያሻሽሉ ይህንን መልእክት አስተላልፋለሁ።